እግዚአብሔር ምን ይያለው ነው የኔ ስለሆንክ አደርግልሃለሁ ለመጠበቃችን ለመሻገራችን ለመስፋፋታችን ለማለፋችን ተስፋ የምናደርገው ነገር ለመውረሳችን ሁሉ ምክንያት አለ ሰው እዚህ ጋር የሚያወራው ወይም ርሴ እንደሚናገረው በእግዚአብሔር የሚታወቁ ሰዎች ስንል በምድር ላይ መኖራቸው መፈጠራቸው የሚታወቁ ማለት አይደለም ማለት ነው ያለውን የሚኖረውን የመጣውን የሚመጣውን ሁሉ በፈጠረ አምላክ ስፔሻል ተደርጎ መጣውቅ መታደል ነው እንዲህ አይነት መታደል የደረሰው ሰው ከተወደድኩኝማ ከተፈለኩኝማ ስፍራ ካገኘውኝማ እኔ ሌላው ነገር ሁሉ ይቅርብኝ ማለት አለበት ሃሌሉያ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም ጌታ በስሙ አድኖናል በስሙ ታድጎናል በስሙ ፈውሶናል በስሙ ጠብቆናል ለስሙ ክብር ይገባል ሃሌሉያ ለጠበቀን ስም ክብር ይሁን ለፈወሰን ስም ክብር ይሁን ለባረከን ስሙ ክብር ይሁን አይሰማኝም ምስጋናችሁ ሲኤምቲቪን እያያችሁ ያላችሁ ባላችሁበት ቦታ ለእግዚአብሔር ስም ክብር ይሁን ለእናንተም በቤታችሁ እንደዚሁ ይሆናል በሕይወታችሁ እንደዚሁ ይሆናል ሃሌሉያ አባቶ እናመሰግናለን በጌታ በኢየሱስ ስም የቃልህን ደጅ ክፈትልን አሜን ድምጽ በልባችን ይሰማን አሁን እንደሰማነው ፈውስ ሆኖ ይምጣ አሜን ቃሉን ላከፈወሳቸው ተብሎ እንደተጻፈ የሚሰሙ ይፈወሱ አሜን የተዘጋባቸው ቢኖር ይከፈትላቸው አሜን የተሰወረባቸው ቢኖር ይገለጥላቸው አሜን የተያዘባቸው ቢኖር ይለቀቅላቸው አሜን እግዚአብሔር አባት ሆይ ክብርህን ግለጥላቸው አሜን ለኔም ክብርህን ግለጥልኝ አሜን ስለ መልካምነት ሁሉ እናመሰግናለን አሜን ክብር ለአንተ ይሁን መንፈስ ቅዱስ በጌታ በኢየሱስ ስም አየሩን ሁሉ ለአንተ አስረከብን አሜን በኢየሱስ ስም አሜን አሜን ተባረኩ ጌታ ይባርካችሁ ተቀመጡ ክብር ለስሙ ይሁን ሃሌሉያ እግዚአብሔር መልካም ነው ሁልጊዜ ከሆነ በደንብ በሉት እግዚአብሔር መልካም ነው ሃሌሉያ አሜን ዘንድሮም መልካም ነው አይደለም ጌታ ስሙ ይባረክ ክብር ለጌታ ይሁን እግዚአብሔር አምላክ መልካም ነው የእግዚአብሔርን ቃል ስንሰማ ደግሞ እግዚአብሔር ራሱን በሚገልጥበት ስፍራ ስንሆን እህታችን እንዳለችው የምንቀመጥበትን የምንሰማበትን አቲቲዩድ ዝንባሌ ማስተካከል መልካም ነው። እግዚአብሔር ስሙ የተባረከ ይሁን። አሜን። ኢየሱስ ክርስቶስ ትናንት ዛሬ ለዘላለም ያው ነው። አሜን። ስለዚህ ያው የሆነው ጌታ በሕያውነቱ ይፈውሳል ያድናል ይታደጋል አሜን የሚመጣልን በዚህ ስፍራ የሚመጣውን ቃል ሁሉ በጣም ሲሪየስሊ ብንወስደው እንባረክበታለን በጣም ጠዋት ከገረመኝ ውስጥ ለሊት ላይ እየጸለይኩና ያነበብኩ ያለ አንድ ቃል በልቤ በጣም መጣ እና ይሄን ነው እንደምሰብከው ነው ሰብከው ሌላ ነው ብዬ ለምን እንደሆነ ከዛ ደሞ ሳስቀምጠው አሁንም ይመጣል ከዛ የተወሰነ አነበብኩ በዛ ጉዳይና መጣው ከዛ እዚህ ልትመሰክር የወጣችው እታችን ኤልሳ ልክ እንደወጣች መጽሐፍ ቅዱስ አወጣችና ያንኑ ቃል አነበበችው ማለት ነው የሚመጣው አንተ ነህ ወይስ ሌላን ጠብቅ የሚል እና በጣም ገረመኝ ማለት ምንም ነገር አጋጣሚ የሚባል ነገር የለም ምንም ነገር እና በዛ ቃል ምክንያት ብዙ አነበብኩኝ በሌሊት ማለት ነው የተባረከው ተስፋችን የሚለውን የእግዚአብሔርን ቃል እያወጣው አነብ ነበር ግን እሱን አይደለም ምሰብካችሁ ምን ማለት ነው እግዚአብሔር ሲናገረን ሲሪየስ መሆን አለብን እና ደነገጥኩኝ ማለት እግዚአብሔር እየተናገረ የነበረ ለምን ኢየሱስ ይመጣል አሜን እስኪ ይመጣል በሉ እስኪ በደም ያ በደም ጮህ በሉና እና ገብቶኛል ጌታ ምን ይያለኝ እንደሆነ ለምን አንዳንድ ጊዜ እዚህ እንኳን ያለ መድረክ መቆምበትን መንፈስ ሊቀይርብኝ ይሞክራል
لمن زيو أجر لا يسلا له مالتنا زيه ياو يزيو أكل سلهونك بمدرتشين بتكتاتا يعلم ما قارد يهون يالله إنكدي إخبار شرناو بالفوت عمتات يتوب يعن بزوج زياب دو ياو كالو يالفوت مالتنا ما بدأ شون مياكوا هون كالف إندي بالنبر بلاو دي جو تشيس كالو عندنا دي سنورا إندي بالنبر دي زفن نبر إندي فكر نبر درو بيه سنغرات شو يسك عالو بتام يمي كتلو تولي دمو بنيا ياو مدزو يسك بنال أهون جم ما بدأ شن سلمانك ياو أنسكم جنك زابير شرس لونا كزيه بدت هن أبوارا هن بدت يا صرف قلبي يا سبالو نان جري بزام كنهتي ون على جيتها يعني جن جيتها ينقر علي على قاتشونه أم ندنا قدك وتأ سن مستانة بوا أم دنا قدك بدأم دنا قدك إنه وعي زاري سبكتي قال يمسكنا أنا تشنو بجزاب هير يتحوك أسو يميلنا بجزاب هير يتحوك أسو جيتها سمي تبارك يهون يا ملاشونا غير مقبلة يتناقر كود يا وصل أجر قداي سلهز قداي يالي مني هون على ميل يا هلو نو يمسك أنك وادل نيم يا وكسو تشان رسلون زابير كالت ناقر بكر نتش أنك على زابير سناقر من نتش أنك على سأليو تفاد لي مت أناو موت لي مت أناو سيلم نتش أنك على ساين ناقر من الموسيقى نتش أنك على إيه مدير إندزاس لهنا جن يمت على يمي متاو يا صارفنا اسكي يا صارفني على بلو اسكي بدم بدم جو خبرو نا نارفنا كفو زينا من سما بيت كيزي يا بك آل موت من سما بيت كيزي يا بك آل ملايت لا شيء من سما بيت كيزي يا بك آل أدعاي من سما بيت كيزي يا بك آل منو بدم ببرو عند زاكو هنا يتباركون تصفى من تبكونا بدم بامين بلنا كنافك أنا مارانا تان بل جيت أسمع النافك أشوف من دي السجني مت أنا يا صرفنا يوانس السر بيت هو نو نو يعني تيجوا مالت بس إدك مكنيات بأونات مكنيات تاسرة أنا بزان جزينو هنت إياك إلهك ورد جيت أيش أنت أنا يمي مت أو ويس الليل أنت أبك مت والي يسوس ينقر أن أونتنا الليل أنت أبك أم جيت أسومي تبارك أيه هاليلويا وعلى الله تشوزي قبا يستناتشو كوناتشو دمس أتشو لسما اسكي دم ينانتم بيتشا دمس لسما زي الله تشو لفتن يوتي يتواتشو مسلي نكو هناتشو كتكتات تلاتشو إيهو ندزيو جيتا بك عالو يفوساتشو آمين بكالو يباركاتشو آمين يجب لقبا يفلكوت بزي قدان نبرم اني ملك اندزيو سيد اندزيو بتام نكو هنية مكافل فلقالو اكزابير سوچ بمياغل اقلوب بسفرانا اكزابير اتنتي بندن هوني فلقال مالفوساتشن بركاتاتشن ملك اكاتشن من فلقو نگر متشنا يت سفران دالة اناكو جن عنك ألفتن عند ألف بن فواشو عدنيو سنجر عند ألف بن بتأم نكو يهونا لبونا يسفل لجنا نا سؤال ده لشو نملك نزيو في تكبابي كتبية تلاك إخبار سو يجعل الجلا زمبيه يا وندمي جل الجلا ندماني يوم سو كتبية لو سالك أو بزكو تتمشي تربي هجيه لك قبائل وستجابو جن دنجت بقى نورمال يهونا لندن دينا نورمال كتبية له نا دنجت جني إخبار منفس بلبي تلاك دمس أمتا بفيتي يقومو سو إلياس بيهونس عليه نا كان كلف ندمينا كاسو نكاو دنجت كوبات أم إخبار هو يكر بلين يالكوي نا كزا ساعة جمرو بات أما تنتي بيهونكو برجت يبركتك أن برا يكذابير ملكامنة لني مجلت بتك أن برا جن على مستوى لأن ديال فبي ليادر جينا برا
ናንዳንዴ እኔም እዚህ ሆኜ አዝናለሁ ምክንያቱም በጣም እግዚአብሔር ቃል ለሆኑ ሰዎች ሲመጣ ይታወቀኛል በደንብ ይታወቀኛል ለሰው ሲመጣ በደንብ ይታወቀኛል ግን ሰዎች ለነሱ የመጣ አልመስል ሲል በውስጤ በጣም አዝናለሁ ምን አለ በቃ ወይ እግዚአብሔር እንዲህ እንደማገለግል ስለተናገረ ምንም ማድረግ አልችልም ግን በጣም እንደዛ መሆን ያስፈልጋል የሚመጣው ለኛ ነው አሜን እህታችን በሰማችው ቃል ነው እንግዲህ ከማይታየው ዓለም መጋዘን ውስጥ የሷ የሆነው ነገር የመጣው ዛሬ ለእናንተ ይምጣላችሁ በጌታ በኢየሱስ ለእናንተ ይምጣላችሁ አሜን በእግዚአብሔር የታወቀ ሰው እግዚአብሔር የሚያቀው ሰው የሚል ነው እረሴ እግዚአብሔር እንደምታውቁት እኛ ባህሪያቶች እንዳለን ሁሉም ነገር ባህሪ አለው አሁን ይሄ እንጨት ይበሰብሳል እሳት ቢመጣ ይቃጠላል ከብረት የተለየ ባህሪ አለው እኛ ደግሞ ከመላእክት የተለየ ባህሪ አለን አምላካችን እግዚአብሔር ደግሞ ከፍጥረቱ ሁሉ የተለየ ልዩ ባህሪ አለው እግዚአብሔር ስሙ ይባረክ የምናመልከውም ያን ልዩ ባህሪውን ነው እሱን እናመልካለን እርሱን እንወድሳለን ያን ልዩ ባህሪውን በፍጥረት ውስጥ የማናገኘውን ፍጥረቱ የሌለውን አምላክ ብቻ ያለውን ባህሪ እያሰብን ለባህሪው እንሰግዳለን ለባህሪው እንዘምራለን ለባህሪው እንሰግዳለን ባህሪውን እናወድሳለን ለባህሪው እንቀኛለን ጌታ ስሙ ይባረክ ባለፈው እንዳልኳችሁ እኔም ራሱ ባህሪውን የሚያሳዩ መዝሙሮች ሲዘመር ደስ ይለኛል ይቅርባይነቱን ሊሆን ይችላል መግቦቱን ሊሆን ይችላል ቸርነቱን መልካምነቱን ኃይሉን ስልጣኑን ብርታቱን ሁሉን አዋቂነቱን ገርነቱን እሽባይነቱን ቀድም ጧት የመሰከረችሁት ምናለች ከጎኔ ወይም እንደኔ አይነት ሰው ሆኖ ታየኛለች ቅርብነቱን ሲዘመር በጣም ደስ ይለኛል እግዚአብሔር ይመስገን ሰዎች ኃይማኖት አድርገው ሲዘምሩት ብዙ አይመቸኝ ኃይማኖት አድርገው ሲገጥሙትም አይመቸኝ ግን ልክ እንደኛ አይነት ቅርብ የሆነ የሚሰማ የሚያይ የሚረዳ የሚያቅ የሚያዝን የሚደሰት እና ደግሞ የሚያውቁትን የሚያቅ የሚከተሉትን የሚያቅ የሚያደርጉለትን ደግሞ ወረታና ውለታ የሚመልስ አምላክ እንደሆነ ከኛ ከሰዎች ብዙም እንዳራቀ አድርገው የሚያቀርቡት አገልጋዮችና ዘማሪዎችን ጌታ ይባርካችሁ ባጭሩ ማለት ነው ጌታ ይባርካችሁ እግዚአብሔር ስሙ ይባረክ አሜን ሰው እግዚአብሔር ባህሪያቶች አሉት እናውቃለን በሁላችንም በዶክትሪኖቻችን ሁሉ እግዚአብሔር ሁሉን ቻይ ነው ኦምኒፖተንት ነው እንላለን ሁሉን ይችላል እግዚአብሔር ልክ ነው እግዚአብሔር ሁሉን ቻይ ነው አንዱ ባህሪው ነው ሁሉን ቻይነቱ ደግሞ በስራው ሁሉ ተገልጧል ሮሜ ምዕራፍ 1 እንደሚናገረው ሰው የማይችለውን ፍጡር የማይችለውን የሚችል አምላክ መሆኑ በስራዎቹ ሁሉ ተገልጧል ቢያንስ በእኛ ተገልጧል በእኛ ውስጥ ያለው ማንነታችን ሰዋዊ ማንነታችን እንኳን የእግዚአብሔርን ሁሉን ቻይነት ገላጭ ነው ሌላው እግዚአብሔር አምላክ በአንድ ጊዜ በሁሉም ስፍራ ይገኛል በአንድ ጊዜ ሁሉን ይሰማል በአንድ ጊዜ ለሁሉ ቅርብ ነው በአንድ ጊዜ በሁሉ ስፍራ ይገኛል ስለዚህ በዚህ ባህሪው እንደ አስተምሮ እናቀዋለን እግዚአብሔር በሁሉ ስፍራ የሚገኝ አምላክ መሆኑ የምናመልከውም እንደዛ ብለን ነው ጌታ ስሙ ይባረክ አሜን ሃሌሉያ አሜን ሌላው እግዚአብሔር ዘላለማዊ አምላክ ነው ዘላለማዊ ማለት ነበረ የሌለው እና ማብቂያ የሌለው ማለት ነው በዘላለማዊነቱ ውስጥ ትናንት ዛሬና ነገ ለሱ አንድ ናቸው ያ ነው ዘላለም ማለት ትናንትም ዛሬ ነው ለሱ ነገም ዛሬ ነው ለሱ ዛሬም ዛሬ ነው ለሱ ስለዚህ በሱ ዘንድ ያበቃ የሚባል ነገር የለውም እርጅና ማያቀው ዘላለማዊ ማለት እርጅና የማያቀው ፓስት የማያቀው ያለፈ ጊዜ የሌለው ነገም የሌለው ማለት ነው
እግዚአብሔር ነገ የለውም እግዚአብሔር ትናንት የለውም እግዚአብሔር ያረጀ ነገር የለውም እግዚአብሔር የሚታደስ ነገር የለውም እግዚአብሔር የማይማር አምላክ ነው እግዚአብሔር አይማርም ፐርፌክት ነው አሜን የአንተ የኔ አምላክ ማለቴ ነው አይማርም በሁኔታ አይማርም ራሱን አዳፕት አያደርግም እግዚአብሔር ዘላለማዊ ነው ስንል ይሄ ነው የዘላለም ባህሪው ይሄ ነው እግዚአብሔር ይመስገን እግዚአብሔር ኢማዋቲ ነው ሰፊ ሐሳብ ነው ስለሱ አይደለም ማውራቸው ሌላው እግዚአብሔር ባህሪ ደግሞ ሁሉን አዋቂ ነው ሁሉን አንድ ጊዜ ባንድ ጊዜ ያውቃል ጌታ ስሙ ይባረክ ሁሉን ባንድ ጊዜ አንድ ጊዜ ያውቃል ወደ ኋላ ተመልሶ አይደለም ያውቀው ወደፊት ሄዶ አይደለም ያውቀው እኛ ወደፊት ሄደን እንገምታለን ወደ ኋላ ሄደን እናስባለን በርሱ ዘንድ ግን ወደ ኋላ የለም ወደፊት የለም ሁሉንም አንድ ጊዜ አሁን ያውቃል ጌታ ስሙ የተባረከ ይሁን ያለፈው እንዳሁን ነው ለሱ የወደፊቱ አሁን ነው ለሱ እግዚአብሔር ይመስገን ስለዚህ ሁሉን ያውቃል ስንል የነበረውን ያለውን የሚመጣውን አሁን ያውቃል ማለት ነው አሁን ለሱ እንዳለ ነው ለኛ ወደፊት የሚመጣ የምንለው ለሱ ግን አሁን ያለ ነው ጌታ ስሙ የተባረከ ይሁን ይሄን በዚህ ዓለም ስፍርና ደርዝ ውስጥ ሆነን ልንረዳው አንችልም ወደዛኛው ዓለም ካልተሸጋገርን በቀር በዚህ የሶስትዮሽ ደርዝ ዓለም ውስጥ የእግዚአብሔርን ነገር መረዳት አንችልም አሁን ምለውን ራሱ ለመረዳት እንቸገራለን ይሄ አእምሯችን በዚህ ክበብ ውስጥ ነው ያለው ከዚህ ክበብ ወጥቶ ማሰብ አይችልም ነገር ግን ከዚህ ክበብ ውጭ የሆነ አምላክ ሁሉን አንድ ጊዜ ባንድ ጊዜ ያወቀ አምላክ ነው እኛ አማርኛችን ቋንቋችን ውስን ስለሆነ ቨርብ ነው መሆን የሚችለው ማለት ያውቃል እንላለን አይ ይሄ ቃል አይመጥነው ለአምላካችን ለእግዚአብሔር ያውቃል ማለት አይመጥነውም ትክክለኛ ቃል አይደለም ግን የት እናመጣለን ያውቃል ስል ምን ይስማቸዋል አንድ ሰው ማያቀው ነገር አለ ያቃል ማለት ነው የተሰወረ ነገር አለ ይረዳል ማለት ነው እግዚአብሔር የሚረዳ አምላክ አይደለም ግን ቃላት ስለሌለን ያውቃል እንላለን ሁሉን ያውቃል እንላለን ማወቅ ማለት የሆነ ነገር ማድረግን ቨርብ ነው he knows ስንል ቨርብ ነው ማለት ምንድነው ለምሳሌ ይራመዳል ካልኩ አንድ ሰው የሌለበት ስፍራ አለ እኔ እዚህ አለሁ ለምሳሌ ራመዳለሁ ለምን እዛ ጋር ስለሌለው ማለት ነው ያውቃል ማለትም ንግግሩ ይበላል ማለት ካሁን በፊት እሱ ጋር ያነበረ አሁን የሚያስገባው ነገር አለ ማለት ነው ያውቃል የሚለው ራሱ የሚወስነው የሚመጥነው ቃል አይደለም ግን በኮመን አንደርስታንዲንግ ነው የምንወስደው እንጂ አምላካችን እግዚአብሔር ከዚህ ዳይሜንሽን ውጭ የሆነ አምላክ ነው እነዚህ ቃላቶች የማይወስኑት ወይ የማይገልጡት አምላክ ነው አግኝታችሁኛል ወይ አገኛችሁኝ ሶ እግዚአብሔር ያውቃል ስንል እንዲፈልጎ እንዲያይቶ እንዳለ ይረዳል ማለት አይደለም እንደዛ አይደለም ግን ለኛ በዚህ ምድር ላለን ሰዎች መረዳት እንዲሆን የነበረውንና ያለውን የሚመጣውን ባንድ ጊዜ የሚያውቅ አምላክ ነው በርሱ ዘንድ የነበረ ምንለው ይመጣል ምንለው አሁን አለ ምንለው ሁሉ በርሱ ዘንድ ሁሉም አሁን ነው የታወቀ ነው መጽሐፍ ቅዱስ ሲናገር ሁሉ ነገር በርሱ ዘንድ የተገለጠ ነው ይላል ጌታ ይመስገን እስኪ በሉት በሉት እስኪ እንደገና ድገሙት እስኪ እንደገና በነገራችን ላይ እንዲህ አይነት ነገሮች በጣም አስፈልጊ ናቸው እንደ ዶክትሪን አስፈረን የተወናቸው የእግዚአብሔርን ባህሪያት ምናጠናበት ጊዜ ያስፈልጋል ለምን መሰላችሁ ከእግዚአብሔር ጋር ባለን ጉዞ ውስጥ እምነትና መተማመን ያስፈልጋል እምነት እግዚአብሔር አሁን ለምሳሌ መጥቶ በቃሉ ተፈውሰሻል ሲለን ወዲያው ምናምነውና ወዲያው ምናጭደው ነገር ነው እግዚአብሔር በተናገረው ቃል ማመን ነው መተማመን ወይም ትረስት ግን በእግዚአብሔር ማንነት ላይ ያለን መደገፍ ነው ያለን ድፍረት ነው
هي كيتي مت على كلاشو إخزابيرن كماوك إمتى إخزابيرن ماك أسو ليامني تشل مالت إخزابيرن باقبا ويلا وق أسو دنك ناتامر سيد درجايتو أنتم بتامني هون اللهار ستلوت أمنا الله ليلي تشل مالت بزاسات يتبالي اللون أجر وناتن دهوننا عندمي فوسو ليامني تشل إخزابيرن ماوك جن ليلا نجر سلازي بجزابير مت تماماً بجزابير مت دقف يمي مت أو إخزابيرن ببهاريو كماوكن ببهاريو كماوكن يمي اللوت أنا إخزابير عنده بهاريونه على ملوت بهاريونه مس أفكر دوس بس سوزند ملوت إيه اللي ميلان هذا لا سلازي أملاك إخزابير يمي اللوت أنا بيجي بس أوف سايحون بمان النتو كاوكوت على سجام مالتنا زي ما النتو لاي الدقف عليه بزي ما النتو تمن عليه بزوره بزوهن ما النتو ليسكدوين النال ليستلوي يمي ما تفتنا وش بينورم سلام لكي جن ارجت أني أكون فكر وايل لوتهم هاي لوايل لوتهم بقولنا توايل لوتهم شرنا توايل لوتهم قالوا وايل لوتهم إيه بتشا يمي اللوت أملاك مهونون مرة داتي بتشا هول جزء بتصنات ندمناهنا እንድከተለው ይረዳኛል ጌታ ስሙ የተባረከ ስለዚህ ከእግዚአብሔር ጋር ስንኖር እግዚአብሔርን ማወቅ በጣም ጠቃሚ ነው እግዚአብሔርን ማወቅ አለብን ቀድም እንዳለችው እንዴት ወደሱ እንደምንቀርብ እንዴት ከሱ ጋር እንደምንኖር እንዴት እንደምንታመነው እንድናውቅ ይረዳናል ስለዚህ ጉዟችንን ከእግዚአብሔር ጋር ያለንን ጉዟችን ቀላል ያደርገዋል ለምን ስለምናቀው አምላካችን እግዚአብሔርን ጌታ ስሙ ይባረክ አንጨረበርም አንታለልም አይታችኋል በቅርብ የተጫጩ ሰዎች ወይም የተጋቡም ሊሆኑ ይችላሉ በሃሜት ይበጣበጣሉ ብዙ ጊዜ የቅርብ ትውውቆሽ ያላቸው ሰዎች ሃሜት ይረብሻቸዋል ለምሳሌ ሚስትህን እኮ የሆነ ቦታ አይዋት ቢል አንድ ሰው ይደነግጣሉ ጠብ ይፈጥራሉ ለምን ሚስታቸውን አውቋትም የሚያውቁት በልክ ነው አብሮ አንኖርም ትረስት ይላቸው ማለት ነው እጮኛህ እኮ ወይም ደሞ ስልክ ላይ የሆነ ስም አሁን ፓስተር ሩት ላይ እንግዲህ ስንት ሺህ ስልክ ቁጥር እንዳለ አላቀ ግን የሆነ ሰው ቁጥር ሲያዩ ይበጠበጣሉ እንቅልፍ አጥተው ያድራሉ ለምን እጮኛቸውን ወይም ሚስታቸውን ለመተማመን ባህሪዋን ማወቅ አለባቸው ማንነቷን ማወቅ አለባቸው ይሄን ለማወቅ ደሞ ጊዜ ይወስዳል ቀረረብ ይፈልጋል መረዳት ይፈልጋል ከተዋወቃችሁ በኋላ ማትተማመኑ ከሆነ ችግር አለባችሁ ማለት ነው ለእናንተ አዝናለሁ የእግዚአብሔር ቃል ይለውጣችሁ 10 አመት አብራችሁ ኑራችሁ ማትተማመኑ ከሆነ 20 አመት አብሮ በትዳር ኑሮ ባልና ሚስት ማይተማመን ከሆነ እርሱ ሌላ በጣም ሌላ ችግር ነው በጣም ግን በጤናማ ሁኔታ ግን መተማመን አለባቸው in the normal condition you have to be trust each other ለምን ምስትን ታቃት አለ ሰው ጥሩ ከሆነች እግዚአብሔርን የምትፈራ ከሆነች እግዚአብሔርን የምትወድ ከሆነች ለቃሏ ታማኝ ከሆነች ለአፏ ቃል ታማኝ ከሆነች ለብዙ ነገር ታማኝ ከሆነች አንተንም አትከዳም አትዋሽም ለተለወጥ አትችልም አንተ ላይ ሲሆን ማለት ነው ስለዚህ ታምናት አለ ወደ እግዚአብሔር ስንመጣም እንደዚሁ ነው ብዙ ሰዎች እግዚአብሔርን መጠራጠር እንደሆነ አድርገው ማይወስዱት ግን እግዚአብሔርን መጠራጠር የሆነ ነገር አለ አይመስልንም ማነው ፓስተር ተስፋዬ ጋቢሶ በጣም ድንቅ ያው መዝሙሮቹ ሁሉ ድንቅ ናቸው ኢየሱስን አትጠራጠረው መዋሸት አያውቅም ይላል በፍጹም ማነው እንደ ሰው አይደለም አይደለም ይለው አትጠራጠረው እሱ ምን አያውቅም ማሸት አያውቅም ኦኬ አይኔ እኮ ይዋሻል አላልኩም ቃሉማ ይላል አንልም እንደኛ ቃሉማ ይላል ከዛ ለምንድን ነው ታዲያ ምንፈራው ቃሉማ ይላል ታዲያ ለምንድን ነው ምንደነግጠው ሳናውቅ እንጠራጠረዋለን ስለዚህ የእግዚአብሔርን ባህሪ ካወቀን
እና በእግዚአብሔር ባህሪ መደገፍ ከጀመርን አምላካችን አንደኛ በጣም ውብ ይሆናል። ጌታ ስሙ የተባረከ ይሁን። ያን የምናቀውን አምላክ ነው የምናቆለጳጵሰው የምንዘምርለት የሆነ ነገር ምንለው የታመንንበትን የተደገፍንበትን የተዘለልንበትን የኮራንበትን ጌታ ስሙ የተባረከ ይሁን። እንዳ አዝማሪያን ሆነም ማለት ነው። አዝማሪ ማቀውን አይደለም የሚዘምረው ለበለ የሚዘምረው ነው የሚመጣው ትክክለኛ አዝማሪ ዘመረ ነው የሚሆነው። ስለዚህ ዝሙር እንዳይሆንብኝ የሚያዘምረው ለበላችሁ። እኛ ግን በትክክል እንዘምራለን። ጌታ ስሙ ይባረክ። እስኪ ዘምራለሁ በሉስኬ ዘምራለሁ በሉስኬ። እኛስ ለምናቀው ምን እንላለን? እንሰግዳለን። ስለዚህ እግዚአብሔርን ማወቅ በጣም አስፈላጊ ነው። በጣም አስፈላጊ በማንነቱ ማወቅ በማንነቱ ማወቅ። እስኪ ስለ እግዚአብሔር ባህሪ መጽሐፍ ቅዱሳችሁን ዝም ብላችሁ እንደ የቤት ስራ ልስጣችሁና እያወጣችሁ ሁሉን አዋቂነቱን ቻይነቱን እንደዚህ ባህሪያቶቹን በሁሉ ስፍራ መገኘቱን ፍቅርነቱን ማህሪነቱን ቸርነቱን በጎነቱን ለጋስነቱን የማይለወጥ ማንነቱን እያወጣችሁ ሜዲቴት አድርጓቸው አሰላስሏቸውና ከዛ በእናንተ ውስጥ የሚመጣውን ኮንፊደንስ ኩራት ኩራት ይስማችኋል። በእግዚአብሔር ስም መጓደል ትጀምራላችሁ። ጌታ ስሙ ይባረክ። የኔ አምላክ ማለት ትጀምራላችሁ። አሜን ነው። እስራኤል የኛ አምላክ ይሉ እንደነበሩት ያህዌ ነው የኛ አምላክ ብለው ይጓደዱ እንደነበሩት እኔና እናንተም የኛ አምላክ ብለን እንጓደዳለን። በስሙ ጓደዳለሁ በሉስኪ ሃሌሉያ። ስለዚህ እግዚአብሔር አምላካችን ከባህሪያቶቹ ውስጥ አስደናቂውና በአምሯችን ልንረዳው የማንችለው አስደናቂ አስገራሚ ባህሪው ሁሉን አዋቂነቱ ነው። ሁሉን አዋቂነቱ። ጌታ ስሙ ይባረክ። በሰልፍ አይደለም የሚያቀው በቅደም ተከተለ በአንድ ጊዜ ሁሉን ያቃል። ጌታ ስሙ ይባረክ። በተርታ ዳታ አናላይዝ አያደርግም አምላካችን እግዚአብሔር። እንዲሁ ግን ያውቃል። እንዲሁ ያውቃል በሉስኬ በደም it is his nature በቃ የሱ ባህሪው እንዲሁ ማወቅ ነው። እኛ ዳታ አናላይዝ አድርገን ስንረሳ እንኳን ሰዎች የሚመክሩን እንዳንረሳ የሆነ ነገር ከሆነ ነገር ጋር አያይዘው እንደዚህ በለው እንደዚህ በለው ከዛ በኋላ እዚ ስቶሪ የሆነ ነገር አውተን ነው የምናቀው። እግዚአብሔር ከሆነ ቦታ ማውጣት አይጠበቅበትም አያወጣም ማስተዋሻ አይበረብርም ታሪክ አይመረምርም። እንዲሁ ግን አምላካችሁ እግዚአብሔር ሁሉን ያውቃል። አረ በደንብ ክብር ለስሙ ይሁን። ሁሉን ያውቃል በሉስኪ ሃሌሉያ። ለዚህ እኮ ነው ይሽሩን ሆይ ለምን መንገዴ ከአምላኬ ተሰውራለች ትላለ ይላል። ሳያቀው አማኝ እንደዛ ይላል። መንገዴ እኮ ከአምላኬ ከእግዚአብሔር ተሰውራለች። ላስረዳው ላሳውቀው። የብዙዎቻችን ጸሎት ብዙ ጊዜ የእምነታችን መገለጫ ሳይሆን ማስረጃ ነው። እግዚአብሔር ሆይ አላየህም አይደለ አልሰማህም አይደለ አላወክም አይደለ በምን ሁኔታ ውስጥ እንዳለሁ እንዴት እንዳለሁ ምን ችግር እንዳለብኝ እንዴት እንደሆነ ማን እንደተነሳብኝ ማን በር እንደዘጋብኝ ማን እንደዚህ አርጎ እንዳያየኝ እነግራለሁ ስሙ እንትና ይባላል። እና ጸሎታችን እግዚአብሔርን ማስተማሪያ ይመስላል። ይሄ ሲገባን እግዚአብሔርን ማስተማራን ሞክርም። እግዚአብሔር ይመስገን። ምን ይሆናል ጸሎታችን? የእምነታችን መገለጫ የዲፔንደንሳችን በርሱ የመደገፋችን በርሱ የመተማመናችን መገለጫ ነው የሚሆነው። ምን ጸልየው? because we are dependent on him። ጸሎታችን የሱ መገለጫ ነው። አንተ ሁሉን አዋቂ ነህ ብለን ነው እንጂ ምን ጸልየው አታውቅም ብለን ማብራሪያ አንቀጥልም። ጌታ ስሙ የተባረከ ይሁን። ገና እኮ እግዚአብሔር አውቆታል ስትሉ እኮ የሆነ እናንተ ላይ የሚመጣ ነገር አለ። እውነቴን ነው የምነግራችሁ። ገና እግዚአብሔር የኔን ችግር እኮ አውቆታል አይቶታል የሚል conviction ሲኖራችሁና በዛ መንፈስ መቆም ስትጀምሩ የሆነ ልባችሁ ውስጥ ነገሮች ሁሉ ይገለባበጣሉ። በዚህ conviction ብቻ ማለት ነው። ክብር ለጌታ ይሁን። ስሙ ይባረክ። አሜን። በርሱ ዘንድ መታወቅ በእግዚአብሔር የታወቀ ሰው ነው ርሴ። አይ ቲንክ ይሁሉ መግቢያዬ ነው።
كبر لجيت أيهون إخبار هولونم بالوسكي سلا هولوم بهولوم سفر يالن نجار هولو بهولو غزي يالن ياوك آل بالوسكي جيت أيه مسكا تادا سالت أراه ساتو ولد كمات أنا أوكي هاللو بس ما أوكي هاللو لما نيل على إخبار هولوم ياك هنا من إنقدر نجار آللو لما إخبار بس ما أوكي هاللو كود سال سرا أوكي هاللو يميلوا لمن دنو لنا لنشلالن هولون أوك يا دلندي تادا نيم كو هولون كمياك أو نجارست عن دنين نامن من ميستنك نجاري اللهم منم ليو يهوانا نجاري اللهم لنا لنشلالن كرسوي تلي نجار ندارلا لنجراتشونو إخبار سمي بارك منم من كوانا ملكاتشن إخبار هولون أوك إبيهونم يتلي يدقمو أوك أتالو بتلي هنيتا يمياك أشود أجمالو، هولوني أكال بتلي هنيتا جن يمياك أشوالو. سلسو تنش لبلاتشو. ولا تنيات إموتيوس لاي، إخبارينك أكال النانب. ولا تنيات إموتيوس مرافولت كتراس رازت أي، عند زيلال. جيتا لرسو يهونوتن ياوكال، هولوني يمياك أو جيتا. بتلي يهوني تدقمو يرسو يهونوتن يهوكال يجي تانسم يميت أراهولو كامز يراك يميلو مهاتم ياللبت يتدلاد دل يكزيابير مسارت قموال تاد يكزيابير هلون يمياك كهونا يه من عينت اوكاتنو جيتا يرسو يهونوتن يهوكال يلال يكزيابير هلون يهوكال كالن بوهالا يرسو يهونوتن ياوك آل سنن من عينت اوك اتنو يرسو يهونوت بغزياب هير انديتنو يمي تاووكوت عندن ياك ارنتوس مراف سمنت لاي قطر سوست ما نميلال اغزياب هيرن بيود ارسو برسو زند يتاووك انو يلال زان ياو لاي تيموتيوس لاي اغزياب هير يرسو يهونوتن ياوك آل يلال باولوس እዚህ ጋር ደግሞ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 3 ላይ ማንንም እግዚአብሔርን ቢወድ እርሱ ማለትም እግዚአብሔርን የሚወደው ያ ሰው በርሱ ዘንድ ማለትም በእግዚአብሔር ዘንድ የታወቀ ነው ይላል በእግዚአብሔር ዘንድ የታወቀ የሚለው ሐዋርያው ጳውሎስ ማን ነው በእንደ ጢሞቴዎስ በጢሞቴዎስ እንደተናገረው የእግዚአብሔር የሆነ باندنيا قر بزي باندنيا قرنتوس مراف سوست دم سمنت دم وندت أنا جراو إخزيابيرن يميود برسو يتحوك أنا ويلا بإخزيابير مت تاوك إخزيابيرن كمودد جارنا يخزيابير كمهون جا تجنا ينتو ناجينيوالن إخزيابير يرسو يهونوتن يود داليلان بالبيت نتن تعلاتشو هلتنيا إخزيابيرن يميود دجمو بإخزيابير يتحوك أليلان فكرن تايالاتشو سلازي ليو يهونا اوك اتالا ويم دغمو بليو نت بغزيابير زن يمي تاوكو سوو چالو اغزيابير هلون يوكال بليو نت جن يميك اتشو سوو چالو انزي بليو نت يميك اتشو سووش بغزيابير يتاوكو سووش انمان دهونو نو ازيگا يمي تايد بغزيابير زن متاوك اتاك علي منورا چنن متاوكو ايدا لمالتنو أتك علي منورون إخبار سون هلو ياوكال سون هلو بكوتر ياوكال نداو مصحف كدوس لاي جيتا يسين ناقر يراسا چوز أغور انقوان يتكوتر نو يلال يزين هلو سوز أغور كوتر انقوان عملاكاتشن إخبار ياوكال كبر لاي جيتا يهون يساون أغور كوتر هلو إخبار عملاكاتشن ياوكال سو زيغا يمياوراو ويمرسين دمي ناقرو بإخبار يمي تاووكو سووش سنن بمدر لاي منوراتشو مفت اراتشو يمي تاوكو مالت ايدن لم مالتنو Amplified مصحف كدوس مالت كغريك نا كبرايست Amplified تدرغو ويم زرزر تدرغو يتصحف مصحف كدوس نو هلاتشو بينوراتشو بات ام ملكام نو السو ايه مصحف كدوس با قدم يانبب نو هلتنيات إيموتيوس مرافولت لاي يالون كال مرافولت قطر 19 ላይ ያለውን ቃል በሚገርም ሁኔታ ያስቀምጣዋል
أني هي نجر بق بوسطي عند برهان سيفنتك من مالتي هون بيجي جسانا بودجمو بتك كل بل بيوسط يبرر هون واجينه تنا لا كفلا تشون دزيلال إخيار مسجن من إلال إخيار يرسو يهونو تن ياوكال يميلون ياوكال يميلون بق نفادرجو he recognized them as worthy of his intimacy and love ilal እግዚአብሔር ስሙ የተባረከ ይሁን ባማረኛው ለእግዚአብሔር የቅርብ ወዳጅነትና ለእግዚአብሔር ፍቅር የተገቡ አድርጎ ዕውቅና የሰጣቸው ማለት ነው እየሰማችሁ ነው ወይ ልድገመው እሺ recognized as worthy of his intimacy ለቅርብ ወዳጅነት የተገቡ እንደሆኑ and love እና ለፍቅር የተገቡ እንደሆኑ ዕውቅና የሰጣቸው ወይም ለወዳጅነቱና ለፍቅሩ ያወቃቸው ማለት ነው hello በእግዚአብሔር መታወቅ ማለት ምን ማለት ነው ለእግዚአብሔር intimacy እና love recognized መደረግ ማለት ነው ለእግዚአብሔር የቅርብ ወዳጅነትና ለእግዚአብሔር ፍቅረኛነት ልበላችሁ በደንብ ኢምፕረስ አልሆናችሁልኝምና ለእግዚአብሔር የቅርብ ወደ intimacy ማለት ከባድ ቃል ነው ለእግዚአብሔር የግል ወዳጅነት የጓዳ ወዳጅነትና ለእግዚአብሔር ፍቅረኛነት ዕውቅና ያገኙ ማለት ነው በእግዚአብሔር የታወቁ ማለት አሜን በእግዚአብሔር ዘንድ ለሱ intimate friend ለመሆን የቅርብ ወዳጅ ለመሆን እና ፍቅረኛው ለመሆን በእግዚአብሔር ዘንድ recognition ያገኙ ማለት ነው አሜን አውቅ ያለው ሲል ምን ማለት ነው ለኔ intimate እንድትሆን እና ለኔ ደግሞ ፍቅረኛ እንድትሆን ካለው ህዝብ ሁሉ መካከል አንተን recognize አርግ ያለው ማለት ነው ይሄ ማለት ነው ብዙ ሰዎች በእግዚአብሔር መታወቃቸውና በእግዚአብሔር recognition ማግኘታቸው በስም ሲጠራቸው አይደንቃቸውም አይገርማቸውም ግን ምን ማለት ነው በስም አውቅ ያለው በኔ ዘንድ አንተ የታወከነ እግዚአብሔር የርሱ የሆኑትን ያውቃል ማለት ምን ማለት ነው for his intimacy and his love እግዚአብሔር recognition ልዩ ዕውቅና ሰጥቷቸዋል ማለት ነው አሜን በዚህ ምድር ላይ ለምሳሌ ያላገባችሁ ወንድሞች አላችሁ ያላገባችሁ እህቶች አላችሁ ማት ወንድሞች አሉ ማት እህቶች አሉ ወክስ ታደርጉ አንድ ቀን ግን አንድ ወንድም አንዲት ሴት ከብዙ ሴቶች መካከል በስሟ ያቃታል ማለት ለኢንቲሜሲና ለላቭ ሪኮግኒሽን ይሰጣታል ዕውቅና ይሰጣታል ሌሎችን ሴቶች ሁሉ አያቀም ማለት አይደለም ያቃቸዋል እንትና እንትና ብሎ ስካያት ሊያቃቸው ይችላል የሰፈሩ ልጆች ሁሉ ወይም አብሮ የሚሰሩትን ሁሉ ነገር ግን አንዷን ሴት ግን በተለየ ሁኔታ ለትዳር ይፈልጋታል ለኢንቲሜሲና ለላቭ ማለት ነው እየሰማችሁ ነው ወይ እግዚአብሔር እንደዚሁ ማለት ነው እስራኤልን ከምድር አሕዛብና ህዝብ ሁሉ መካከል እናንተን መርጫለሁ እናንተ የኔ ናችሁ ሲል ማለቱ ይሄ ነው among the nations እየሰማችሁ ነው ወይ እግዚአብሔር ሁሉን እንዳለ ያውቃል ለመኖሩ እግዚአብሔር መኖሩን ያውቃል ግን ለመኖራችን ዕውቅና የሰጠን ግን ጥቂት ሰዎች ናቸው ወይም ለመኖራቸው ዕውቅና የሰጣቸው ግን ጥቂት ሰዎች ናቸው ይሄ ዕውቅና ደግሞ ከእግዚአብሔር ጋር ላለ ለማንኛውም ግንኙነት መሰረት ነው በእግዚአብሔር የታወቀ ሰው በእግዚአብሔር የታወቀ ሰው ግን እግዚአብሔርን ማወቅ አለበት በእግዚአብሔር የታወቀ ሰው እግዚአብሔርን ማወቅ አለበት ምክንያቱም እግዚአብሔር ለቅርብ ለኢንቲሜሲና ላቭ ለፍቅርና ለቅርብ ወዳጅነት ነው ዕውቅና የሰጠው
ريكوجنيشن يا سو بجزابير فيت ياجينيو is for a purpose لا لا مان እግዚአብሔር ያቃል ብላችሁ ቀደም እንዳልኳችሁ ማለት አይደለም እግዚአብሔር የነበረውን ያለውን የሚመጣውን ሁሉን በአንድ ጊዜ ያቃል ይሄ ዕውቀት ግን ሌላ ዕውቀት ነው እናንተ የታወቃችሁበት ዕውቀት እኔ የታወቅኩበት ዕውቀት ሌላ ዕውቀት ነው የዛየ ኦምናይ ሸንስ ምንለው ሁሉን አዋቂ የምንለው ዕውቀት አይደለም ይሄ ዕውቀት ፍቅር የምንለው ወዳጅ የምንለው አምላክ ባህሪ መገለጥ ነው ይሄ ዕውቀት በስምህ አውቅ ያለው እግዚአብሔር የርሱ የሆኑትን ምን ይላል ይላል ያውቃቸዋል የርሱ የሆኑትን ጌታ ስሙ ይባረክ ስለዚህ በእግዚአብሔር የታወቀ እግዚአብሔርን ማወቅ አለበት ልክ እግዚአብሔር እሱን እንደለየው ማለት ነው እሱን ከህዝብ መካከለ ለይቶ ለፍቅሩና ለወዳጅነቱ እንደለየው ሁሉ የራሱ ሊያደርገው እንደፈለገ ሁሉ ያም ሰው እግዚአብሔርን ከነገሮች ሁሉ መለየት አለበት ማለት ነው ለይቶ ማወቅ አለበት እግዚአብሔር ያቺ ሴት ያን ወንድ መለየት አለባት ከወንዶች መሃል ማለት ነው አንተ ምንም ደግሞ እግዚአብሔር መለየት አለብን ከትዳራችን ከኑሮአችን ከስራችን ከሰፈራችን ከአማልክቶችም ሁሉ መካከል መለየት አለ እሱ ለይቶ ነው ያወቀን አይደለም እኛ ለይተን ማወቅ መጀመር አለብን አሜን እስኪ በሉ ለይቻ አቀዋለሁ በሉ እስኪ አምላክ አለ አይደለም ብለው እግዚአብሔር ሰው አለ ብሎ አይደለም ያወቀኝ ተስፋሁን ብሎ በግል አውቆኛል ጌታ ስሙ ይባረክ ሪኮግናይዝ አድርጎኛል እኔን ሪኮግኒሽን ሰጥቶኝ ወዶኝ የቅርብ ወዳጁ ፍቅረኛው ልሆን በልጁ በኢየሱስ ክርስቶስ እንደጠራኝ እኔ ደግሞ ለለየው ይገባኛል አሜን ለይቼ ላቀው ይገባኝ ከነገሮቼ ለይቼ ከወዳጆቼም ለይቼ ከራሴም ለይቼ ላቀው ይገባኛል ማወቅ አለብን በእግዚአብሔር የታወቀ ሰው እግዚአብሔርን ማወቅ አለበት እግዚአብሔር ነጥሎ ያወቀ ሰው ያወቀው ሰው መታደል ነው በልዑል አምላክ ጌታ ስሙ የተባረከ ይሁን ያለውን የሚኖረውን የመጣውን የሚመጣውን ሁሉ በፈጠረ አምላክ ስፔሻል ተደርጎ መታወቅ መታደል ነው እንዲህ አይነት መታደል የደረሰው ሰው እግዚአብሔር ስሙ የተባረከ ይሁን ባንተ ከታወቅኩኝማ ማለት አለበት ባንተ ዕውቅና ካገኘው ከተወደድኩኝማ ከተፈለኩኝማ ስፍራ ካገኘውኝማ እኔ ሌላው ነገር ሁሉ ይቅርብኝ ማለት አለበት አሜን ማለት አለበት ማለት አለበት አሜን ማለት አለበት በእግዚአብሔር ማንንም ማለ እግዚአብሔርን ቢወድ እርሱ በርሱ ዘንድ የታወቀ ነው እግዚአብሔርን ቢወድ እርሱ በርሱ ዘንድ ምን ያለ ነው ማለት እግዚአብሔር ሪኮግናይዝ ያደረጋቸው ሰዎች እግዚአብሔርን የሚወዱ ሰዎች ናቸው ማለት ለዚህ ዓላማ ነው ሪኮግኒሽኑ የመጣው ከህዝብ መካከለ ድሮ ቀራይልሽ መቼም ፓስተር እኮ በስማ የኔ ቤተሰብ የሆነ ሁሉ ጉዱ ነው የሚወጣው ድሮ ስንጋባ ፓስተር ሩት ማለት ሩት ልበላችሁ ድሮ ሲሳይ ማቀበ ሲሳይ አሁን ሲሳይ ስላልሆነች የድሮ ሲሳይ ጓዳ ጓዳ ነበር እንትላ ማለት ምግብ ሰርታ ማቅረብ ልብስ ማጠብ እና ሲሄድ ልብስ ታጠባ ገኛታል ከስራ ገብታ ማለት ነው ሲሄድ ደግሞ ማድ ቤት ገብታ ገኛታል እንዴ እኔ ልብስ አጣቢ እንድትወየኩ አላገባውሽም አንድ ቀን ማለት ነው እና ምግብ እንድታበሲ አላገባውሽም ምግብ የሚያበስል መቅጠር ይችላልው ልብስ የሚያጠብ መቅጠር ይችላልው ያገባዋት ስለወደድኳት ነው ምን ነው ቀራላችሁ እንዴ ሰው እኮ የእግዚአብሔር ሚረር ነው አይደለ? የእግዚአብሔር መስታወት ነው። ስለወደድኳት ነው። እሷ ደግሞ ምን ሊሰማት ይችላል? አላቅም ሶሪ አላቅም በጊዜው በቃ እንደዛ ስትል እኔ ስትመጣ ፊቴን ቅጭ ማርጌ እንደምቃት። እሷ ምን ልጠብቅ ትችላለች? ይሄን ጓዳዬን ሁሉ ይሄን ለሱላ በላ ብዬ የሱን ልብስ ያጠው ፊቱን ጣል አድርጎ የሚጠ ምን ልሆንለት ልትለኝ ትችላለች? ምን ልሆንለት? ልትሆንልኝ የፈለኩት ስላልገባት ማለት ነው
ميست بالوان ملايات على البات بال ميستون ملايات على البات يا يجارا قدهينو يان ما نم يا رجل الله شوال يسمعش نوعي يان ما نم يا رجل الله شوال يتلاقيش ميستاشو بتشاغن متادر رجل الله شوال يتلاقي بالاشو بتشام يا رجل الله شوال سو إخبار كنيشن كهذب كل عذاب مكاكل بتكشى بونجيل ستران بونجيل ستران عند مارتا قد قد لنا لي مسألة شوان هذا اللهم بق زيابير يتعوق أسو يعوق أون زيابير ماوق على اللبت زيابير يليه وسو زيابير نسوم لراسو مليت على اللبت أهون باستر روت عندان دي إنه هنا در قال له سل عندان دي مارتا بزوال عرق ما در قيد اللهم أني عند تارق على فلقيم تلاقيش ممكن يا تو أني سون منهم أني سالك تلبس عليك أني يوم تلبسون هلو علىكم سني دي زاري من الدنيا لبشونه بلاو لا لبسات هذا اللهم يا جباتين ما نم أباتم يا لبسال ناتم تلبس عليك وداجم يا لبسال أهم تلبسه هلو وداجو تشو لبس واتنا أنا أني بالو على لبس سلعت على له عندي مالت وداجو شو كم يلعب سات بلاي ما لبس راسو مالت سو يسمى شيء نوعي لزانو بس يترارو تعلو تنزي هلو يني ناتشو على إسرائيل نسي ناقر نالني من تصور لي نار لا أني مفلقو أنت نو أنت يني نهار زين أنت هنا. يكدمون الدجنة Amplified Bible ونساهم سنة بلاش يجيها بتشوال. من مالت إنه يلعب بك النفوس. يرسي هون تون ياوك آل ميلو بك النفوس. Recognized as worthy of his intimacy and love, and is owned by him. Owned by him. የራሱን እንዳደረጋቸው በባለቤትነት ያቃቸዋል በኔነት ያቃቸዋል ዓለም ሁሉ የሱ ነው ስፔሻሊ ግን በስማቸው ያወቃቸውን ግን በባለቤትነት ያቃቸዋል አሜን በባለቤትነት ያቃቸዋል ስለዚህ በባለቤትነት መታወቅ በእግዚአብሔር መታወቅ ማለት እግዚአብሔር የኔ የሚለው ሰው መሆን ማለት ነው በእኛ ሀገር ጥሩ ነው ለባልና ሚስቶች የተሰጠው ቃል መጥፎ አይደለም ባለቤቴ ይላለች ሚስት ባልም ባለቤቴ ይላል ባለቤት ማለት የሱ የሆንኩት እኔ ማለት ነው የሷ የሆንኩት እኔ ማለት ነው ያርግላችሁ ባልና ሚስቶች አይ ብለስ ዩ በዚህ ቃል I bless you, Vesika. Take a very embarrassed judge. Turgum Suro, our coyna, I will you latch you, Quanqua Turgumandandi, any Sabak in the Mohon, Astamar in the Mohon, Ergit and Yasuhon, Yamar and Yamas Gabak Alat Gazo, Tilik. مثل كويا بزو بزو يتوبي أي أمارين يتنا قاريس لونه جنيت شوود كت أورو منيام تغرينيام سومالينيام مجزاتنا بربي مالت علاج عنا كم بزو نتشجر على نيا لكن بزونا بكبت أمنا متشجروا لما سالي سلك زابير ساستمر زابير بيت إيه يلوم كمسلمو شنو يسموه ناتك كلنا أمارين يانو بنعرف شلي مسلمو أمارين يات أنغو بزوش ناتشوم بدم نا بيت إيه اللوم يلالو إني هذا موس ميمات أونسو يني بيت إيه إن لالا لما ين يمان جن بيت إيه نو أنت متلبسو نو ملبسو أنت متبلاو نو ملبس يني بيت إيه لون الناتو تشاتين ترف رافي أنستو وسدوي ساتو تال لبيت إيه شو مالتنا يا يترجم مزابات مالتنا بالي بيت إيه مالت راسين أصلي في يسات أهود بنيلا يبالي بيت النت مبت يالو مالتن
ويم يالات مالتنا سو بجزابير متاوك مالت اجزابير بنيالا يبالبيت النت مبت ياغن يبت مالتنا يسمعني يجزابير اندوهن متاوك اتشن مالتنا بس ما اوكي هالو سي من مالتنا اجزابير I owned you يني عدرقي هالو انداو ما هونما تبجتونو يراسو يادرقن بل جدام قستون يراسو عدرقن جيتاسو ميتباركيهم يراسو عدرقن بجزابير يتاوك السو بلوسكي يتادلسونو جيتاسو ميبارك أو بتأمي تعدل سول، أراني بتأمي تعدل كوني، النانتي تعدل أشونا، بتأم بزي أملاك، ريكوجنيشن ماجنيت، هاليلويا، إخبارين لما وددنا لما كتل سنوسن، بخبر متاوك أشين، واجاو يجابانر، إنياس سنوسن، لك إخبار وسنون، أسك أدمو. يا وق أشون من على شويلان ترى شويلان هذا لا لك السواس قدمونه كفوم دقم سنادر خزابير مسكن كفوم دقم سنادر يعني بخزابير عملناه نانتم ثمناه أشوا عملناه سلكن من دنا بما يجباني ما عملناه يعني يجباني من ديت المرات أي جنا عملناه بمرجعه جيت أسمي بارك يجد ديت مرات أبيه كالكوليشن مسرات عيد أبك أبينيم ديت نو خزابير هنوم مياك أو ثاك الله شو ديت الدمياك تاك الله شو؟ تاك الله شو إيه؟ ولا الله شو؟ أنك مرة لا؟ إنديت إن دمرت أنم؟ أنك إنديوجن مرت أن؟ تمرت أنا الجيت أسمي يبان زاري لا تمرت أنا ما وراه بجزابي لا تاوك أنا ويا وراه يا الله لما تاوك إنديت ركوا دلهم ما تاوك أشجن من مالتنا وملاو إنديت تاوك أتني فلقو سو بجزابي راملك عالم سايفت راسك أدمو يرسل لنهون انتميت فريندو لنهون لفكرو عوك أن جيت هاسم يبارا كذا سر فترن كذا سرن كذا تبيجن يفترك إسرائيل هوي يسرعو ياكوب هوي يتبيجو يشرون هوي أنت ينينه جيت هاسم يبارا هذا من على بولس الناجر إخزيابه رالة يرسو يهونوتن من يلال ياوكال يرسو يهونوتن ياكال وكنا يسات أشون إخزيابه ليه يهونا وكنا ساتوهال سلزي منورخ منور بتشا عيدلا منورخ لإخزيابه منور بتشا عيدلا ترجمة له. It is related to him. يمستي منور يماني يوم سو بمدلله منور عدلهم. عند سو يوانا نجار هونا تبلو تدولو بين نجاراتشو. بيتاتشوست كمستاتشوج هونا مالتينو. ويم سو موت عدلهون. عدلهم. يجزيو. ولت متوسو موتسوس متوسو لنيا منورنو زنبلو منم كنيا غار ريليت ارغم بزو غزي لزانو بزو يمان نغوداو تقور مان نلبسو مان نازنو لزانو كن بيتاچن وست يالا ينيا يونه سو بتري دمو ميست بال بيهون اونتهنيا مالتي نو اسبوت سو ينينا ينانتا منور لاغزابير زنبلو منور عيدلا. سو لغزابيرنيا قطر عيدلا. سنت سيتو تشالو بيتوبيا. سيبال منالبات 60 مليون سيتو تشالو ليبال يشيل هنا. إيه لني قطر نو. مستيقل لني قطر عيدلا تشو. النانتم لغزابير قطر عيدلا تشو. بلو تناجرو قطر عيدلا هم بلوسكي. منوري لغزابير ترجم علىو. أنا بزبيت يا الله شو تتشاهون دعك جم كتار الله منورا شو ناقالو بزوج تشون ديا مسكس ما تشو عندنا تشون سكابة تشوسم أكاد شوالو
عدلا سو بزو سو ما قواله مالتنا بزو فتوچنا قالو جن احون بالكوت ما قاو جن باستر روتن بتشار جلس انا عدلا لما اسردات نو قرر انداي لاچو قرر لاچو دي እግዚአብሔር ስሙ ይባረክ አሜን አዎ መኖራችሁን አቃለው ስማችሁን አቃለው አባታችሁን ስማቃለው ነገር ግን ማቀውሩትን ብቻ ነው ማለትም I recognized her as a worthy of my intimacy and my love then I owned her በግዥም ባይሆን በኮቨናንት የኔ ያደረኳት በቃል ኪዳን ማለት ለኔ intimacy ለኔ የቅርብ ጓደኝነትና ወዳጅነት እና ፍቅር የተገባች እንደሆነች ዕውቅና ሰጠዋት በዛ ዕውቅና ምክንያት በቃል ኪዳን ሚስት ያደረኳት እግዚአብሔር በክርስቶስ ኢየሱስ እያንዳንዳችን እንደዛ ነው ያደረገው አየንና ለቅርብ ወዳጅነቱና ፍቅሩ ከሁሉ ለይቶ ዕውቅና ሰጠ በልጁ በኢየሱስ ክርስቶስ የደም ኪዳን የራሱ አደረገን ህዝብ ሁሉ መሃል መርጦ ማለት ነው ለዚህ ነው መመረጣችሁን አታቃልሉት የሚለው ሐዋርያው ጳውሎስ ጌታ ስሙ የተባረከ ይሁን አይ ቲንክ ግልጽ ነው በያስባለሁ ለማን ነው ግልጽ የሆነለት በእግዚአብሔር መታወቃችን ማወቃችንና ያወቀንን ደግሞ ማወቃችን በህይወታችን ሁሉ ነገር ነው ሁሉ ነገራችን ነው በህይወታችን ለሚሆነው ነገር ሁሉ ወሳኝ ነው ዘጻት ምዕራፍ 33 ከምንወደው ከእግዚአብሔር ሰው ሙሴ መረዳት እንችላለን ወይ በጣም ደስ ብሎኛል የልቤን ያወራዋችሁ ስለሆነ ስሙኝ በደንብ እምነታችን በእግዚአብሔር ላይ ያለን ቀድም ብያችኋለሁ እግዚአብሔርን ስናቀው ነው ምን ተማመነው ምን ደፍረው ጌታ ስሙ የተባረከ ይሁን መመረጣችሁን ያመናችሁ ቀን ፍርሃት ከናንተ በኖ ይጣፋል አሜን ጌታ ስሙ የተባረከ ይሁን አሜን ዘጻት 33 ቁጥር 17 ላይ በጣም የሚገርም ቃል ነው ለኔ እናንተ የምታውቁት ነው ሁላችንም እናቀዋለን እንደዚህ ይላል በነገራችን ላይ ቁጥር 16 ብንጀምረው በምድር ፊት ካለው ህዝብ ሁሉ ይላል እኔና ህዝብ የተለየን ህዝብ አለኮ እስኪ ህዝብ አለ በሉ እስኪ አዎ የእግዚአብሔር መንግስት ጉዳይ የጀምላ ጉዳይ አይደለም ምርጦች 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 የሚል መጽሐፍ ቅዱስ ብዙ ነው ያለው እየሰማችሁ ነው ወይ በምድር ፊት ካለው ህዝብ ሁሉ እኔና ህዝብ የተለየን peculiar የተለየን እናንተ ለኔ የተለያችሁ ናችሁ ብሏቸዋል ስለዚህ ላንተ የተለየን ከህዝብ መካከል የመረጥከን መሆናችን የተለየን እንሆን ዘንድ አንተ ከኛ ጋር ካልወጣ እኔ እና ህዝብ ባንተ ዘንድ ሞገስ ማግኘታችን እየሰማችሁ ነው እየሰማችሁ ነው ይሄን በጣም ይሄን ቃል ሁሉ ጊዜ ቃል አጠላተለው ባምሮይ ሁሉ አለ አይ ኖ ኢት ግን መናገር አልችልም ሞገስ የሚለውን ቃል ሞገስ ማለት ለምሳሌ አሁንም ወደ ሚስቴ ለመጣባችሁ ነው ዛሬ በቃ ሚስቴን ሰበካት እንዳትሉኝ ነው እሷን አይደለም እየሰበኩ ያለው 20 30 ሴቶች አሉ እና የቁንጅና ውድድር አወዳድረን ነው እንዲያገባ ነው ነው ወይ አዎ የሚያወዳድሩ አሉ በርግጥ ተወዳድረሽ የምትገቢ ከሆነ በፊቱ ሞገስ አላገኘሽም ማለት ነው ሞገስ ማግኘት ማለት እሱ ማለት ነው ሰዎች አሉ ማለት በሆነ ነገር ሚልቁ አሉ በሆነ ነገር ሚልቁ አሉ በሁሉ ነገር ለኔ ፐርፌክት ሆነ አይደለም ግን ነው ኢንቲሜሲና ላቭ ለኢንቲሜሲና ለላቭ ኮቨናንት ውስጥ እንድትገቡ በፊታችሁ ሞገስ ታገኛለች ሞገስ ማለት መወደድ ማለት ነው እየሰማችሁ ነው ወይ እየሰማችሁ ነው ይሄ መወደድ ግን ምክንያቱ አታውቁትም ራሱ እነቴ ነው ምነግራችሁ ካወቃችሁት ትንሽ ያስቸግራል
ለምሳሌ ጥሩ ጥሩ ሴቱም ሆነ ምትጋብዛለች አይደል ጥሩ ሆቴል ጥሩ ሬስቶራንት ምናምን የሆነ ቀን ቀጥራችሁ እሷ ክፍያውን ከፍላ በቃ ጋብዛችሁ የሆነ ነገር አርጋ የሆነ ነገር አሳይታችሁ ከወደዳችሁ ይሄ ሞገስ እሷ በእናንተ ፊት አግኝታ አይደለም ገንዘቧ ነው ያስወደዳት ሞገስ አይደለም ይሄ ከኔ ጋር ናችሁ ወይ ይሄ ሞገስ አይደለም ስለዚህ ሰውየው ነገ ነገ ወዲያ ሊነጫነጭ ይችላል በጣም አስቸጋሪ ነው እናንተም ያን ለመሙላት ስትታገሉ ነው የምትኖሩት አሁን እኮ እኔ ደስ ያለኝ በምን እንደሆነ ታውቃላችሁ እግዚአብሔር ዝም ብሎ ስለወደደኝ ከዚህ በኋላ ይጣላኛል የሚል ምንም ጥርጣሬ የለኝም ጌታስ ያለ ሰቀቀን አመልከዋለሁ ጌታስ ይባረክ የሆነ መስፈርት አሟልታችሁ የገባችሁበት ቤት ሰቀቀን ነው ቀንበር ነው ያን መስፈርት ጠብቃችሁ ለመኖር እግዚአብሔር ግን ያለ መስፈርት አሜን ሪኮግናይዝ አደረገኝ አሜን ወደደኝ እንዲሁ ወደደኝ ጌታ ስም ይባረክ እና ይሄን ምን ይላል መሰላችሁ መጣበታለሁ ዮሐንስ እሱ አስቀድሞ ምን ብሎናልና ምንም ሳናደርግለት ምንም ሳንሆንለት ምንም ሳንሆን አስቀድሞ ምን ብሎናል አለ ወዶናልና አስቀድሞ የሚለው ደግሞ ምን ማለት ነው በጎም ክፉም ደግም ሳናደርግ ሳንኖርም ራሱ አስቀድሞ በዘላለም ማንነቱ ውስጥ በፊቱ ሞገስ አገኘን ለምን አገኘን እሱን ጠይቁት ነገ ስትሄዱ ግን ወደዳችሁ ጌታ ስሙ አሁን ዝም ብላ ፓስተር ሩት ቁጭ አርጋ እንደው ግን ከሌሎች ለምንድን ነው የመረጥከኝ ብትለው ትሳሳታለች መስሎኝ ልዘባርቅ እችላለሁ እንደው ኦኬ ለምንድን ነው ግን ይወደድኳል ከዛ ምንድነው ያው የዚህ ዓለም በአምራቹ መታደስ ተለወጥ እንጂ ይሄን ዓለም አትምሰሉ ይላል የዚህ ዓለም ነገር ይመጣባችሁና አይኗን አይቼ ይሆን ትላላችሁ ቆመኗ ይሆን ትላላችሁ አጣ ውስጥ ገባችሁ ማለት ነው ከዛ ለምንድን ነው ታዲያ ሌላ አልወደድኩት የሚል ጥያቄ ሊመጣባችሁ ይችላል ቀጥሎ ግን እግዚአብሔር ልክ እሱናኛ እንዳለን አይነት በልባችን ውስጥ ደግሞ ያን መስታወት አስቀምጦታል እኛ ምንድን ኖርበት እርስ በርሳችን ማለት እኛ ምንድን ኖርበት ያን ኔቸር በእኛ ውስጥ አስቀምጦ በሱ መልክና ምሳሌ አይደል የተፈጠረው አይደለም እንደዛ ነው የተፈጠረው እንደዛ ነው የተፈጠረው ያ ኔቸር ነው እኛን እንደዛ የሚያረገ ክብር ለጌታ ይሁን አሜን ስለዚህ ሙሴ ያለውን ልምጣ አላችሁ ግን ልጨርሰው ስብከቴን ትምርቴ አላችሁ አይደለ ስለዚህ ፈቅዳችሁልኛል ልጨርሰው እግዚአብሔር ሙሴን በፊቴ ሞገስ ላገኘ ዶን ወሪ አትጨነቅ በፊቴ ምን ስላገኘ አንዴ ወድጃለሁ በቃ በፊቴ ምን ስላገኘ አይሄ ሞገስ ሚለው እንደው በቃ በምን እንደማስረዳው በቃ እግዚአብሔር ወደደህ ማለት ነው አሁን አየህ እንዳልል ግራ ስለሚገባኝ አይቶ ምን አለ በቃ ምን ለላሁን ብቻ ወሰዱታ እንዳትጽፉት እግዚአብሔር አይቶ ምን አለ ደሞ አይኑን ጥርሱ እንዳይመስላችሁ ብዬ ነው በፊቴ ሞገስ ማለት ምንድነው አን በቃ ቀድም ያልኳችሁ ማለት ባል የሆናችሁን ወይ ሚስት የሆናችሁን ሰው ያን ያያችሁት ቀን እንድትወዱት ያረጋችሁ ነገር አለ ሌላ ጊዜ መናገር የማትችሉት ማለት እየሰማችሁ ነው ወይ ልክ እንደዛው ግን እግዚአብሔር ለኛ ያልገለጠልን የወድ በምን ከኛ የተነሳ አይደለም ይሄ ነው በፊቴ ሞገስ ስላገኘ ማለት ከኛ የመነጨ አይደለም ከኔ ጋር ናችሁ ወይ ከማን መውደድ የመነጨ ነው ከማን ደስታ የመነጨ ነው በቃ ደስ ስላለኝ አንተን መውደድ አንተን የኔ ማድረግ ደስ ስላለኝ አሜን ካንተ ጋር መኖር ደስ ስላለኝ አሜን በቃ ወደድኩ ማለት ነው በፊቴ ሞገስ ስላገኘ ማለት እሱ ነው ሞገስ ስላገኘ ማለት እሱ ነው በፊቴ ምን ስላገኘ እኔ በቀደም በእንባ አመለኩት ጌታን በፊቴ ሞገስ ስላገኘው አመሰግናለሁ አሜን ማለት እኔ ሞገስ ለማግኘት የሰራሁት ምንም ስራ ሳይኖር እግዚአብሔር ዝም ብሎ ተስፋው የሚባል ሰው ፈጠረና የራሱ አደረገው
سلزي إخزابير من على إيهن ما در قلّه بني فيت من سلاجيني هنا موجس سويش بسرة مرج أجيني علو موجس أجيني علو بسرة أي جيني مالتي على اللهم نجار جهيجن يزل على مرج أوجن يزل على أوك أتوجن بسرة يهون عيد اللهم كراسو دستاي منج كراسو بليجر اندو ددا ببغو فقادو يلا لكو ادل ادلم دي اسكي بلو اندو ددا بلو اسكي ببغو فقادو بلجو بيسوس كرسوس سرا اره اندزي بموت اتبلوين بموقا نغر بلوين اندو ددا بلو اسكي بلم اندسو بلم بدن بلو اندو ددا ببغو فقادو بلجو بيسوس كرسوس سرا لجو لهون اسقدمو وسنه بلو اسكي مكنياتو يسو موددنا يسو بغو فقادنا his good pleasure and his good will مالتنا بقى دس مياسنيو بقى يسو دس مسنيت مرچاوچنا نيا بقى دس تسني نا بلو ارغا بلو باي ارغا ميبال سم ما نبرم درو اسو ياقوال اسو ياقوال بسمه ميلو يالنا نا بلو مرطا بقى لمن بلو ما طيق ميچيل يلم كمراجو ناكو دا جو سلو هنا آمين آمين نووي آمين تدلا ديالو مالت هالباتشو آمين مدلا ديال هالباتشو آمين اسكي هندسو دا زيبالي اني يك زيابهير مرج آنين بالو اسكي اني زيابهير مرج آنين دقو مسكين دقنا اني زيابهير مرج آنين يرسلو هن مرت اونيال لو دا جنتو مرت اونيال لفكرو مرت اونيال اني يك زيابهير مرج آنين በእግዚአብሔር ታውቂያለሁ በሉስኬ ከእንግዲህ በኋላ ያወቀኝን ለማወቅ እኖራለሁ በሉስኬ ሃሌሉያ በፊቴ ሞገስን ስላገኘ በስምህም ቅድምን ማለት ሪኮግናይዝ ማረግ ነው ለኢንቲሜሲ ለላቭ ብለናል በስምህም ስላወቅኩ ይህን ያልከውን ነገር አደርጋለሁ ሚስቴ አይደለሽ እንዴ ማድረግ ግዴታ አለብኝ እንደምንለው ማለት ነው በስምህ አውቀሃለሁ ለምንድን ነው በስምህ ያወቁ በፊቴ ምን ስላገኘ ስለተወደድክ በኔፊት ምን ያልክ ስለሆንክ የተወደድክ ስለሆንክ በኔፊት የተወደድክና ስለሆንክና በስምህ ስላወቁ إهين يمثلوا النجار من الله الله على درجنا. أنا بزوج زين نجار الله بجزيابير فكر أمان ولا تشوال. بفكر وننور إلى الله النسي النجار. إهين أدر قال له because بفيتي موجس عجين تال. مكني أتوم ودي جهاله. مرج جهاله. سألوا تاتشو كزاريك أم بهلا. እንደሚሰማ አርግጠኛ መሆን ከፈለጋችሁ እግዚአብሔር ሆይ ሙሴ ብለህ ነው ከዚህ በኋላ እኮ ቀጥሎ በፊቴ ሞገስ አገኘው ብለህኛል መነሻው አደረገው ማንን እግዚአብሔር ወይ በቤት እንዴት እንደተመላለክስ ታቃለ በዛን ጊዜ ሰው ሁሉ ሲክድ ሳልክድ ቤት በልሰው በሌለ ጊዜ እኔ ኑሬ ሳይጠርጉት አርጌ ሲያቆሙ ቆሜ ሳይሰብኩ ሰብ አይሰራምሱ እየሰማችሁ ነው ወይ ሙሴ ገባውና በፊቴ ሞገስ አገኘው ብለኛል ወደድኩ ብለኛል የኔነ ብለኛል ያንተማ ከሆንኩ ከወደድከኝማ የራስ ካረከኝማ ሃሌሉያ እንግዲያውስ አብረህ መውጣት አይበቃም ክብርህን ምን በለኝ እንግዲያውስ ይሄ አይበቃኝም ምንን አሳየኝ ክብርህን አሳየኝ ባንተ ከተወደድኩማ ጉዳዩ ያንተ እኔን መውደድ ከሆነማ እኔ ማሟላት ያለብኝ ነገር ከሌለማ እንዲሁ ከተወደድኩማ እንግዲያውስ ይሄ አይበቃኝ ይሄ አይገባኝም ያም አይመጥነኝም ያም የኔ አይደለም ስል ነበር
بانتا بنوغوسو كتودرك بانتا باملاك كتودرك يانتا وداجي يانتا فكرانيا كوانكم ما انجدياوس لدفر انجدياوس لدفر ابراهام كنت بفيت بفيتاچو موغسن كاغينيو انجدياوس لدفر على انجدياوس لدفر بفيتاچو من كاغينيو تودجي كهونا معناتن بسرا ايدلم كسرا ايدلم كسر عيدلهم كمراجو كوداجو كجزابير يتنس بجزابير يتعوق السو بجزابير ما تعوقون يعوق أكأن جيت على سميت أبارك أيه ده زينو ميهونو عون ده يجوت موسين ده زاني هونو موسين ده زانو جزابير راسو بفيتي موجس سلاجيني بس مس سلاوكو يهني على الكون نجر عدر قلها اللو كذا موسي ارسم باك كبرهن أسايي قدم أبراهن يوتانا بريالو أهون منين أسايي كبرهن أسايي إغزيابير سمي بارك سلزي وغنو چي إغزيابير من يالو يالونو يني سلونك عدر قلها اللو لمت أبك أچن لما شاگر أچن لما سفافات أچن لما علفات أچن تصفى يمنى درقو النقر لمورسات شن هلو مكنيات على مكنياتو بكزيابير متاوك أتشن أني بكزيابير متاوك يني سميت يسمى تشوزاري تسألي على أني فتناس يمت أبي بزو كزي ملونو ملاتشو ياسمال لتأتشوال أني فتناس كاك أمي بلا يهم ميمسر فتناس يمت أبي أفترول كزيابير أوك أينو زيار لوت كزيابير أوك أينيال بك أياه دفرت ستأينيال بجزاير سالت تاوك بهون نرو زبوت ايرلوت راسين مرج بهون راسين لكي بهون راسين كريستيان ارجيو بهون راسي هوني بهون نرو سغا نبره جن يمرت اي اغزابير نو يتراني اغزابير نو راسون يغلط لي فلغي على غنيوت فلغو نو ياغني بقى يا ناسبنا بقى ما نم ما يشنفني ملال الودق ملالو جيت اسمي يبار ازي القرم بقى لمن كمراج انه انجي كاني ايدلم كوددي انه انجي كاني ايدلم قدم بياتشو عالو اغزابير سمو يبارك سلزي لقل ودا جنت لفكر مرج عالو يالاتشنو لزي فكر لزي متاوك ملاش مستد دقمو يهنيا يراساتشن درشانو دستنيا يرغنا لنيا نو يميتقمن بالبيتاچن انديهون مفقد ياسفلغنا بالبيت يغزابهر مالت አለብን جيتا سمي يبارك مكنياتوم يراسو يهونوتن ياوقال يميودوتن ياوقال نيالو سلازي بالبيت يغزابهر مالت አለብን جيتا سمي يبارك امين سلازيم بزي زمن راساچن لزي وداجنتنا لزي فقر مليت አለብን ጌታ ይመስገን አሜን እግዚአብሔር ሞገስ ማግኘትና መወደድ ከራሱ የሚመነጭ ምስጢራዊ ነገር ነው ከራሱ የመነጨ ምስጢራዊ ነገር ነው እኛ መተርጎም አንችልም ዲፋይን ማድረግ አንችልም ማንንም በእግዚአብሔር ፊት እግዚአብሔር እንደሚወደው ሆኖ መገኘትና ተመረጭ መሆን የሚችል ሰው የለም በእግዚአብሔር ተመረጭ መሆን ብቃት ያለው ሰው የለም ማንንም ሰው በእግዚአብሔር ተመረጭ ከሌላው ለየት ያለ ሆኖ እግዚአብሔር የሚመርጠው አይነት ሰው የመሆን ብቃት ያለው ሰው የለም ግን እግዚአብሔር እንዲሁ ሰዎችን ይመርጣል ያውቃል ጌታ ስሙ ይባረክ አሜን የተወዳጅነትን ብቃት ማግኘት ማንንም አይችልም ስለዚህ እኛ ያለን ምርጫ ምንድነው የወደደንን መውደድ የመረጠንን ምርጫችን ማድረግ የራሱ ያደረገንን የራሳችን ማድረግ ነው እርሱ አስቀድሞ ወደናል እኛ ተከትለን መውደድ አለብን አሜን ጎናችሁ ያለውን ሰው እሱ አስቀድሞ ወደዋል ምንም ነገር ሳይኖርህ የሚወደድ ነገር ሳይኖርህ ክፉም ደግም ገና ሳትሰራ
አስቀድሞ እግዚአብሔር ወደሃል አንተ ግን የሰራውን አይተሃል ያደረገልህን አይተሃል የሆነልህን አይተሃል ጌታ ስሙ ይባረክ ስለዚህ ተከትለህ ወደደው ተባባሉ ሃሌሉያ አንደኛ ዮሐንስ ምዕራፍ 4 ቁጥር 19ን ማንበብ ትችላላችሁ የዛሬና የነጋችን ዋስትና የርሱ ፍቅር ነው የዛሬና የነጋችን ዋስትና የሱ ፍቅር ነው ምንም ሳይኖረን ምንም ሳናደርግ ምንም ሳንሆን የወደደን እግዚአብሔር ነገም ምንም ባይኖረኝ መውደዱ ይቀጥላል ምንም ባላደርግ መውደዱ ይቀጥላል ምንም ባልሆንም መውደዱ ይቀጥላል አሜን ምክንያቱም የወደደኝ ምንም ሳላደርግ ምንም ሳልሆን ምንም ሳይኖረኝ ነው ነገ ምንም ባይኖረኝም ይወደኛል አሜን ነገ ምንም ባልሆንም ይወደኛል አሜን ነገ ምንም ማድረግ ማልችል ሰው ቢሆንም ይወደኛል ብዙ ሰዎች እንደዛ አይደሉም እኔና እናንተ ዛሬ ይሄን ዕውቅና ሰጥተን ልናመሰግነው ይገባል አሜን በሱ ልንዘለል ይገባል አሜን የማይጥል ፍቅር ነው ጌታ ስሙ ይባረክ እዳ የሌለበት ፍቅር ነው አሜን ስለዚህ ለሁላችን ለዛሬና ነገ ህይወታችን ዋስትና የእግዚአብሔር ፍቅር ነው አሜን በእግዚአብሔር መወደዳችን ነው ተነስተን ጌታን ስለ ቃሉ እናመስግነው Hallelujah, hallelujah, hallelujah. Sumi burukihun. Father, namasagin halen, namasagin halen, namasagin halen. Kibirlante yihun. Amasginut, amasginut, amasginut. Hallelujah. Endene yitadassatachu kallachu gaitan amasginut. Endene basu dessibulu nyal. Difrat hasamtu nyal. Hallelujah. ነገር ግጥ ሆኖ ታይቶኛል ለምን ምንም ሳይኖረኝ ወዶኛል ምንም ሳልሆን ወዶኛል ሃሌሉያ ምንም ነገር ማድረግ ሳልችል ወዶኛል አንዳንድ ሰዎች ለምን ስጋት ያጣሉ ብትሉኝ ለምሳሌ ከይቅርታ ጋር መቼም እዚህ ምድር ስለምንኖር በዚህ ምድር ምሳሌ ነው አሁንም እናገረው አንዲት ሴት ልጅ ቆንጆ ያለች ያው እንደምታውቁት በሃያመት በሃያ ቤቶች ያለች አንዲት ሴት ልጅ የሚኖራት ቁመናና 40 ቤት ስትገባ እንደ አይነት አይደለ አይደለ የብዙ ሰዎች ቤት መበጥበጥ ይጀምራል ለምን ድሮ ቁንጅናዋን አይቶ እንዳገባት ነው የሚሰማት ድሮ የሆነ ነገር አይቶ እንዳገባት ነው ለምሳሌ መውለድ ያልቻሉ እህቶች ሁልጊዜ ይሰጋሉ ለምን ያገባኝ ባሌ ልጅ ይፈልጋል ከኔ he expect below yas miyasbu kohona esum yan emiyanzabarqabacho kohona gize behede qutr gabichacho sgat lay yewdikan lemin nege lij tsetenyallech bilo silagebat andu keza gabicha ust miyfelgew esu silhona yan madreg kalchalech negewa yetidar hiwoto wastna yello በመልኳ በጣም ተስቦ እንደሆነ ያገባት መጀመሪያ ተደስታበታለች በመልኳ ኮርታበታለች በመልኳ ከተወሰነ ጊዜ በኋላ ግን ሰውየውን መጠራጠር ትጀምራለች ማያጃ ታጣለች ዋስትና ታጣለች ለምን እያላት ስላገባ ያቺኛዋን ይኖራታል ብሎ ስላገባ ይሄኛው ደግሞ አላት ብሎ ስላገባ እግዚአብሔር ይኖርዋል ብሎ ማላገባኝም አላት ብሎ ማላለው ብሎ ማላገባኝም በፊቱ እንዲሁ ሞገስ ስላገኘው እግዚአብሔር የራሱ አድርጎኛል ጌታ ስሙ ይባረክ ሃሌሉያ ሃሌሉያ የነገ ዋስትና የሱ ነው ጌታ ስሙ ይተባረክ እስኪ በፊቱ ሞገስ አግኝቻለሁ በሉ እስኪ የሞገስ ትርጉም በመንፈሳችሁ ገብታችሁ ከሆነ እጃችሁን አንሱና በፊት ሞገስ ስላገኘሁ አመሰግናለሁ በሉት
مودن سلاجين يوم مسجن هلا كودد كاتشو مكاكل سلون كوم مسجن هلا كتمرت أوت مكاكل إني هني راسين سلاجين يوم تام مسجن هلا لمن ودد كني على لهم بمن ودد كني على لهم إنديوس لو ودد كني جنا مسجن هلا بلوت أمسجن هلا أمسجن وتقبتوا تشوكو أنا بدم ليلى لترو تمتشلو تنقر يلم قبتوا تشوكو أنا عنده بكزيابير فيت مودد أتشو ما مليت أتشو فازر سم بروكي هون هاليلويا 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 سموي وغنوشي اني عند هون مزمور الله عينوشي كايو انجرو كسماي هي بقى أني على ركاله هني ميلنا يان مزمور زنبي يزمره ولكن باب زينة وبن بانو مزمره لمن بمان عند تودرك عندك أنسلة برالي عينو يعين ميتاي نجار نروني هذا اللهم جرو يسمعي ميت دمت نجار نروني هذا اللهم تدمج هني هذا اللهم تمرج هني هذا اللهم عندي هو جنك زابير بزلالم لبست وددني ان ليلون اي ود منام بلاچو كتايقاچو اني نانتن نو متايقو اني نانتن نو متايقو من اغباچو من اغباچو يتمرطه سو نا يتودده سو ايه نايلم همبل هونو سلو ودد كنيا مسجنا هالو بايكا بانيم ودهينيال بالاقم ودهينيال الگبانيم گن ودهينيال علاوكم گن ودهينيال تاري انتنا تاري انتنا ميل سو ايه يالبرالت سو نو تاري انزا انزي يلال سو يالبرالت سو نو مان اندو ادهدو يالغباو سونو مان اندافقرو يالغباو سونو اهونم بمثاليو ليهدلاچونا بتام بتكبره بتام بتكبره سو زم بلا تراي نبرش سيت تودا ودجشالو بلو بياغبات انين لمن وددكني بلا تكشوان يانساچ قن يالغبات قن نو بتام بالغي يونهچ قن نو اندزا متهونو مالته كل النت يتسمات كان مالتينا اواق النت يتسمات كان كذا لا انستو سيقربات يونه نغير يتسمات كان مجمريا كن بسوفيت مقوم يفراچ يدنغطچ كطيقچم دغمو يتهتنا طياقي ميودد يلنيم ميفقر نغير يلنيم ميسب نغير يلنيم انديت نينون ومرتكين كميل كبزو تهتنا كالهونه بقر انين يا جبهين ليلون لمن دنيا لا جبهه أتلم أتلم حكيتني على لب هين وراتم سلزي وجنو شيء جو تشين بمسكانا ننسى باي جبانا مودون علينا جاتشون عن سنة سكيا مسكنو تاني لا فكروا يمي مت المسكانا يسمى هيدا لهم كأن دبتهاشو من عندنا كاتشو بالاكم يسمى هيدا لهم እየሰማሁ አይደለም ኖ ጭብጨባውን ተታችሁ ባፋችሁ ጭብጨባ ምስጋና አይደለም ጭብጨባውን ተውና ባፋችሁ አመስግኑት ቃል አውጣችሁ አመስግኑት ተናጋሪ ሰዎች ናችሁ ቃል አውጡና ለእግዚአብሔር ንገሩት የፍቅር ምላሽ ስጡት የፍቅር ምላሽ ስጡት ንገሩት በቃ እሱ ዝም ብሎ አይደለም እንትን ያለው በጭብጨባል ወደደንም ንገሩት ኮሚትመንታችሁን ንገሩት እንዴ ከወደድከኝ በቃ እኔ ባፋችሁ ላይ ቃል አላስቀምጥ ከልባችሁ ቃል ይውጣና ንገሩት እናንተ ራሳችሁ ከልባችሁስ ቃል ይውጣ ከፍቅራችሁስ
ريسبونسي نوراتشو كان نانتوست إننا نجرت لزي أملاك إننا نانتا مانم هنا نايدلهم وده في تمثيل الله شو واستنا نجرت هاليلويا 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 بجزاير دسي بلاشو حسيت أدرجونا نجرت هاليلويا إني أمسكنا الله نانتا راساتشو أمسكنوت إني أمسكنا الله يمي تاي ساينور ياي يمي دمت نجر ساينور يا دمت أي أينو تشون ودني يا درجة حسابون ودني يا درجة بيتوا ينيس نورو مبتونو بيتلا ينيس نورو مبتونو بيزعاي مبتونو بايفتراي مبتونو نجركن إخيابير لذي سلفت أري إني راسي إخيابير نامسكنا الله إني راسي إخيابير نامسكنا الله إن أنت مرك إخيابير نامسكنو توجنو شيء هاليلويا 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 ودو دمالتونم يمنا درجون ستن يمنورن ستن عدر رجن مجيتا سميتا باركا يهون وبات يالو عدر رجن ماننت يالو عدر رجن منم يانبرنون منم عدر رجن بادو ينبرنون يكسابر لجو عدر رجن هتاتنيا ينبرنون عدك انا عدر رجن دكما ينبرنون برتو عدر رجن زابير سمي يبارك اكزابير سمي يبارك برتو سانون ودونال صادقان سانون ودونال نصحان سانون ودونال يما نتاوق سالن اوقونال هاليلويا وگنوچي مانم ساياوقن اگزابير اوقونال مانم ساياوقن اگزابير اوقونال هاليلويا گوناچو يالون سو مانم ساياوقه اگزابير اوقوال اتفرا بلوت إننا باتن قان جناس أيوكوف بخيابير ثوق أهل هاليلويا أهون يا الله ساينور تبا بالو أهون يا الله ساينورك أهون يا متادر قون ساتادرك إخيابير أسكدمو مرتو هال ودو هال منم يا مي مرت نجار ساينورك إخيابير مرتو هال يا مي ودر نجار ساينورك إخيابير ودو هال إندو ودد أنت بقفك عدو بل جوبة يسوس كرسوس يرسوتون زن أسك أدمو مرتوحال تبابالو هاليلويا بزي دسي بلش بزي دسي بلش هاليلويا اندي كتوددكو من مني عدر جنال سمو يبارك واستنا لي هاليلويا تنانت يماك او اغزابير تنانتين ساياي ودونيال نغا يماك او اغزابير نغين ساياي ودونيال عندي لنغراچو ويني زاري انديت اندم اطنتي هولو انتن يلال يهونه نغر ونت إيه نحن نقرأش سموي بونت وندم وشيء ناتوشة إن أنت ناني يكذابير يزال العالم أملاك حساب وتتنا عند سو ما تشم بزوب على تدارجين شاك قالوا ميس أزت مالتنا أما يمسلوات عجبتاو ولا جن كعجبتش ولا جيتان ماك سو نجن ديوان البلاس سبا عجبتاو ما يهون سو ين يهود يسوع اللي جو تيود بس أتى تمرلانه. إخيار جن عايز أتى ميلاد مسافر كده. لمن سايوك تشوودو ميارجونك. أرنديو بمن قام قالين قراشو. آهون إنين ما نلبى بالزياهون. باسترن سيت أراو مالت نا بلو سيت أراو. سايوك أونون دي. قدم من بلنا إخيار بس وزند تنانت. يعلم. نجا يلم يلم سلازي ودي جهلو سيل بزل عالم فكرنا زابير ودي جهلو سيل بمن فكرنا مرج عالو سيل بمن دنا بزل عالم مرج عالو سموين زاري زاري وبدن بافل تشينو من اغراتشو ودي جهلو سيل بمن فكرنا بزل عالم فكرنا مرج عالو سيل بزل عالم مرج عالو على اغزابير عايز اتهم تبلو تتفال
بدم بسموين يجب باتشوا يمسلين إخزابير يزال على مملكنا تنانت يلوم نجا يلوم سلازي إخزابير ورجع له سيل لما تشنه ودده مرجع له سيل لما تشنه مرته برسوزان نجا ناتنانت يلوم نجا تمرت جنزوه ويني لمن وددكوا عيلهم بزال على فكر ودهال بزال على مرجع مرتهال يني أملاك بلوسكي كنيجارا يا زلال مملكنا بزلال فكر ودنيال بزلال مرجع مرتهال بلوسكي يمي مار أملاك يلني مجيت أسمو يبار يتمار رمجا يميوس أملاك يلني لزينو كورا لواستنا ينو يالكواتشو ممرت اي واستنا ينو مودد ما واستنا ينو اغزابير مرت اي بي عندك ان غباي كذا واستنا تسمعي بقى اندي يمرطني كو راسو نو يمرطني بزلالم مرجع نو يمرطني بزلالم وسط هونو نو يمرطني تنانت يلوم انجي بينورو ايتو مالت نو غن نسو تنانت يلوم نغا يلوم انجي ايتو نو نغا بينورو يمرطني اوقو نو يمرطني جيتا سمي يبارك አውቆ ነው የመረጠኝ ለኔ ነው ዛሬ የሚሆንብኝ ትናንት ያነበረ ቀኔ ዛሬ ይሆንብኝና ወይኔ ለክ እንደዚህ እንደሞና አላቀም ነበር እንላለን በሱ ዘንድ ግን ነገ የሚባል የለም ሊማርብን አልጠራንም አሜን ሊማርብን አልጠራንም እስኪ ተከተለኝ ይሆን ወይ ብሎ አይደለም የመረጠን እስኪ ተጸና ይሆን ወይ ብሎ አይደለም የመረጠን በዘላለ ምርጫ ግን መርጦናል ጌታ ስሙ ይባረክ ዛሬ ይሄን ዋስትና ወሰዱ በእግዚአብሔር መወደዳችሁ በእግዚአብሔር መመረጣችሁ ድፍረት ይሆናችሁ መተማመን ይሆናችሁ ኮንፊደንሳችሁ ይሁን ይሁን ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌ ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን ደምስስልኝ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ ጌታም እንደሆነ ባፌ መሰክራለሁ እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ አሁን ልጅህ ነኝ ይህን እድል ስለሰጠኸኝ አመሰግናለሁ